በኢትዮጵያ የንግድ ተቋማት መስራችና ባለቤት ስለሆኑ ብቻ ተቋማቱን የሚመሩ ግለሰቦች በመበረከታቸው ተቋማቱ ተወዳዳሪ እንዳይሆኑና ከገበያ እንዲወጡ እየተገደዱ ነው ተብሏል ይህንን ያለው የአዲስ አበባ ንግድና የዘርፍ ማህበራት ምክር ቤት ሲሆን ምክር ቤቱ ከአባላቱና ባለድርሻ አካላት ጋር በመሆን የአብሮነትና የምስጋና ቀንን ትላንት ምሽት አክብሯል ምክር ቤቱ እያስመዘገብኩ ነው ላለው ተቋማዊ ጥንካሬና አሁን ለደረሰበት ደረጃ በዚሁ ምሽት አባላቱንና ባለድርሻ አካላትን አመስግኗል ምክር ቤቱ በወጪና ገቢ ንግድ ላይ ለተሰማሩ ነጋዴዎች የንግድ ትስስር ለመፍጠር እየጠረ መሆኑን በገለጸበት በዚህ መድረክ ላይ የተገኘችው ሪፖርተራችን መቅደስ እንዳለ ዝርዝር ዘገባላት የአዲስ አበባ ንግድና የዘርፍ ማህበራት ምክር ቤት ከአባላቱና ከባለድርሻ አካላት ጋር በመሆን የአብሮነትና የምስጋና ቀንን ለማክበር ባሰናዳው መድረክ ላይ ከተነሱ ጉዳዮች መካከል የንግድ ተቋማት መስራቾችና ባለቤቶች በተቋማት ውስጥ ያላቸው ድርሻን የተመለከተው ሀሳብ አንዱ ነበር በዚህ ጉዳይ ላይም ግለሰቦች የተቋማቱ መስራችና ባለቤት ስለሆኑ ብቻ የንግድ ተቋማትን የሚመሩበት ሁኔታ በርከት ብሎ እየተስተዋለ መሆኑ ሷል የተለያዩ የግል የንግድ ተቋማትን የሚመሩ ዳይሬክተሮች እውቀትን መሰረት ባደረገ መልኩ እንጂ የተቋም ባለቤት ስለሆኑ ብቻ መመረጥ የለባቸውም የሚለው ምክር ቤቱ በእንዲህ ያለ መልኩ የሚመሩ ተቋማት ተወዳዳሪ እንዳይሆኑና ከገበያ እንዲወጡ እያደረጋቸው መሆኑን ታዝብ ያለሁ ብሏል ይህን በተመለከተም ምክር ቤቱ አንድ የንግድ ተቋም እንዴት የዳይሬክተሮች ቦርድ ማቋቋም ና አባላትን እንዴት መምረጥ እንዳለበት የሚያመላክት መመሪያ ማውጣቱን ገልጿል አሁን በሊደርሽፕ ላይ የሚቀመጡ አንድን ካምፓኒ የሚመሩ የዳይሬክተሮች ቦርድ ይሄ የእኔ ካምፓኒ ነው እኔ ነኝ ይሄንን የፈጠርኩት ብሎ አንድ ሀብት ያለው ሰው የመሰረተውን ልጁን ምኑን ምናምን ወያጎቱን አክስቱን የሚቀጥርበት መሆን የለበትም ቢሆንም እንኳን እነኝ ሰዎች ካፓሲቲ ሊኖራቸው ይገባል የዳይሬክተሮች ቦርድ የሚሆኑ እነዚህን እንግዲህ ኬፐብል የሆኑ ሰዎችን አስቀምጦ መምራት ይገባል ብዙዎቹ ድርጅቶች የሚወድቁትም አመራሩ ላይ ነው አንድ ሀብት ያለው ሰው እውቀቱና ምኑ ባይኖረውም እውቀት ያላቸውን አሰማርቶ በዳይሬክተርነት ማስቀመጥ አለበት ስለዚህ ይህንን ህግና ደንብ አውጥተናል ቢሮንትን አድርገናል በከፍተኛ ደረጃ ስልጠና በየጊዜው የምንሰጥበት ይሄንን በ2016 ስንትን የምንለው ነው ከዚህ ባሻገር የአዲስ አበባ ንግድና የዘርፍ ማህበራት ምክር ቤት በ2015 በጆት ዓመት በንግዱ ማህበረሰብ መካከል ተፈጥረው ከነበሩ አለመግባባቶች ሰባ ያክሉ በግልግል ዳኝነት መፍትሄ እንዲያገኙ አድርግ ያለው ብሏል የግልግል ዳኝነት በሽምግልና በማግባባትና በማስታረቅ ውዝግቦችን የመፍታት አሰራር ሲሆን በዚህ አሰራር የሚሰጡ ውሳኔዎችም እንደ ማንኛውም የፍርድ ቤት ውሳኔዎች በግፊት እኩል ተቀባይነት እንዳላቸው ነው ዋና ጸሐፊው የገለጹት የቢዝነስ ግንኙነት አንደኛው አቅራቢ ሌላኛው ገዢ የሰፕላየር ንባየር ግንኙነቶች ላይ በሚፈጠሯቸው የኮንትራት ጥሰቶች ላይ የሚፈጠሩ ጭቅጭቆችን ንትርኮችን ፍርድ ቤት ሄደው ብዙ ጊዜ ፈጅተው ብዙ ሀብትና ንብረት ነው በመደበኛ በሆነው የፍትህና የፍርድ ስርዓት ከመሄድ ይልቅ አጭር በሆነ እነሱ ሁለቱ አንድ ላይ መተው የሁለቱን የህግ ተወካዮቻቸውን መጥረው ነፃ በሆነ ገለልተኛ በሆነ የህግ ስርዓት እርቅን መሰረት ባደረገ በመደበኛው ፍርድ ቤት ተካሰሽ አሸንፈሽ ተሸንፍ ያለ ብሎ ቂም ይዘን የምንሄድበትን በማስቀረት አንቺ የተወሰነ እኔ የተወሰነ አግኝተን የምንወጣበት አይነት ስርዓት ነው ይህ ለሀገራችን ለፎሬን ዳይሬክት ኢንቨስትመንት ለውጭ ባለንዋዮች በተለይ ሀገራችን አብታቸው ለሚያፈሱት እንደ ዋነኛ መሰረት ተደርጎ የሚጠረቀስ አገልግሎት ነው ይህ በእንዲህ እንዳለ በልዩ ልዩ ጉዳዮች ላይ የተለያዩ ምክክሮችን በማድረግ ለመንግስት ምክር ሀሳቦችን እያቀረብኩ ነው የሚለው ምክር ቤቱ የማቀርባቸው ምክር በፖሊሲ ደረጃ እንዲካተቱ እየተደረጉ ነው ሲል ተናግሯል እነዚህን ችግሮች ከለቀምን በኋላ አናላይዝ እያደረግን ያለውን ካለው ህግ ከወጣው ህግ ጋር እያነጻጸርን ምን መሆን ይችላል የሚለውን ምክራ ሀሳብ አቅርበናል ይህንን ምክራ ሀሳብ በምናቀርብበት ጊዜ ችግር አለ ብለን ብቻ አይደለም የመፍትሄ ሀሳብም አንድ ላይ ያለበት የመፍትሄ ሀሳብ ብቻ አይደለም ይሄ ስራ የሚለካበትንም የፐርፎርማንስ ኢንዲኬተርስ ሁሉ አውጥተን ዝርዝር ለጠቅላይ ሚኒስትር ቢሮ ለሚኒስትሮች ሁሉ ለሚመለከታቸው ሁሉ ሰጥተን እንደውም በቅርቡ በፕላኒግ ኮሚሽን የወጣው የዚህ የፕላን እንትኑ ራሱ ብዙዎቹን ከኛም የተወሰዱ ብዙ እንትኖች አይተናል እና ሪኮንሲደር ተደርጎልናል በዚሁ የምስጋና መድረክ ላይ በኢትዮጵያ የህንድ አምባሳደር ሽሪ ሮበርት እና ሌሎችም የህንድ ባለሀብቶች ተገኝተው የነበረ ሲሆን በኢትዮጵያና በህንድ መካከል ጠንካራ የንግድ ግንኙነት እንዳለም ተመላክቶበታል የህንድ ኤምባሲ በፋርማሲ በህክምና በጨርቃጨርቅ ጨርቅ በኤሌክትሮኒክስ ና በአይሲቲ ዘርፎች የህንድ ባለሀብቶች በኢትዮጵያ እንዲሰማሩ የማስታወቅ ስራ እንደሚሰራም ገልጿል የአዲስ አበባ ንግድና የዘርፍ ማህበራት ምክር ቤት በበኩሉ ከህንድ ባሻገር ከበርካታ ሀገራት ጋር በጋራ እየሰራ መሆኑን የተናገረ ሲሆን ይህም በወጪና ገቢ ንግድ ላይ ለተሰማሩ ነጋዴዎች ተጨማሪ የንግድ ትስስሮችን ለመፍጠር ያግዘኛል ብሏል መንግስት ስጋ ብቻ ነው ከተለያዩ ሀገሮች ጋር ሰፊ ግንኙነት አለን ይህንን የምናደረገው ለምንድን ነው ብዙዎቹ ነጋዴዎች ኢምፖርት ና ኤክስፖርት ላይ የተሰማሩ የኛ ሀገር ቢዝነስ ቱ ቢዝነስ ሪሌሽንሽፕ ይባላል እዛ ጋር ያለው ወደዚህ ኤክስፖርት ማድረግ ከፈለግ እዚህ ያለው ደዛኛው ሲያደረግ ኢምፖርት ለማድረግ ሲፈልግ ግንኙነት እንፈጥራለን ስለዚህ ይሄ ከአንድ ሀገር ጋር ብቻ አይደለም ቅድም እንዳልኳቸው ወደ ከ45 በላይ ከቸንበሮች ጋር አብረን ግንኙነት አለን። ብዙዎቹ ሰዎች እኮ እኛ ሀገር እኮ በኤክስፖርት ምርቶችን እያመረቱ ሁሉ ለማ እንደሚልኩት ማቁ ሰዎች አሉ ወይ የሚያገናኛቸውም ሰው የለም እንዲ አይነት ነገሮችን ሁሉ አባል እያደረግን አባሎቻችንን አባሎች አባል መሆን ይገባል አባል የሚሆኑበትን ምክንያት ምንድን ነው ብዙ እኛ አባል መሆናቸውን ኮንፈርም እያደረግን ቢዝነሳቸው በትክክል እየሄደ ያለው ይሄንን ደግሞ እዛ ያለው ተቀባይ ይፈልገዋል በአብሮነትና በምስጋና ቀኑ ላይ ከ150 በላይ የንግድና የዘርፍ ማህበራት ምክር ቤቱና የዳይሬክተሮች ቦርድ አባላት ኃላፊዎችና ሰራተኞች የዲፕሎማቲክ ማህበረሰቡ አባላትና ሌሎችን ባለድርሻዎች የታደሙ ሲሆን ምክር ቤቱ እያስመዘገብኩ ነው ላለው ተቋማዊ ጥንካሬና አሁን ለደረሰበት ደረጃም አባላቱንና ባለድርሻዎቹን አመስግነዋል የጤና ሚኒስቴር ከአሜሪካዊ የልማት የተራረው ድርጅት ዩኤስኤድ እንዲሁም ጄሳይ ጋር ከተሰኘ ግብረሰናይ ድርጅት ጋር በጋራ በመሆን በኢትዮጵያ ስድስት ክልሎች የሚተገበር የእናቶችና ህጻናትን ሞት ለመቀነስ ያለመ ፕሮጀክት አስጀምረዋል ፕሮጀክቱ በኢትዮጵያ ያለውን የጤና ስርዓት ከማሻሻልን በተጨማሪ ከዚህ ቀደም በጦርነትና ድርቅ በተጎዱ አካባቢዎች የሚገኙ የጤና ተቋማትን መልሶ ለመገንባትና የችግሩ ሰለባ የሆኑ የህብረተሰብ ክፍሎችን ለማገዝ የሚውል ነው ተብሏል በፕሮጀክቱ የማስጀመሪያ መራህ ግብር ላይ የተገኘው ሪፖርተራችን ደስዬ ልባይ ተከታዩን ዘገባ አዘጋጅቷል የጤና ሚኒስቴርና የአሜሪካ የልማት ተራዶ ድርጅት ዩስአይዲ ለመጪዎቹ አምስት ዓመታት የእናቶች ህጻናትና የአፍላ ወጣቶችን ጤና ለመጠበቅ የሚያስችል 498 ሚሊዮን ዶላር ፕሮጀክት በዛሬ ለት አስጀምረዋል ፕሮጀክቱ የእናቶች ህጻናትና አፍላ ወጣቶች ጤና አገልግሎትን በግብአትና በባለሙያዎች አቅም በማሳደግ በተለይም ከአንድ ዓመት በታችና ከተወለዱ እስከ አንድ ወር ድረስ ያሉ ህጻናትን ሞት ለመቀነስ የሚውል መሆኑ ተነግሯል ስድስት ክልሎች በሚገኙ 6ባት ወረዳዎች ይተገበራል የተባለ ፕሮጀክት የእናቶችና ህጻናት ሞትን ከመቀነስ በተጨማሪ ከዚህ ቀደም በግጭትና ድርቅ ሳቢያ በተጎዱ አካባቢዎች የሚገኙ የጤና ተቋማትን መልሶ ለመገንባት እንደሚያስችል የጤና ሚኒስቴር ገልጿል እንደ ጤና የያዝናቸውን እቅዶችን ደግሞ የበለጠ በፍጥነትና በጥራት በአጭር ጊዜ ውስጥ እንድናሳካ ያደርጉናል በተለይ አሁን በጦርነት የተጎዱ አካባቢዎች ላይ የእናቶችና ህጻናት ጤና እጅጉኑ ተስዋግሏል። በተለያዩ መጠለያ ካምፖች አገልግሎት የሚያገኙ አሉ ከዛም አልፎ ደግሞ በቀላሉ መድረስ የማንችልባቸው ራቅ ያሉና ተንቀሳቃሽ ማህበረሰባችን ክፍሎችም አሉ እነዚህ ለመድረስ ፕሮጀክቱ ተጨማሪ ድጋፍ የሚያደርግበት ቦታ ስለሆነ ትልቅ እገዛ ያደረጋል ብዬ አስባለሁ ዩስአዲ በበኩሉ በኦሮሚያ አማራ ሲዳማ እንዲሁም ማዕከላዊ ኢትዮጵያ ደቡብ ኢትዮጵያና የደቡብ ምዕራብ ኢትዮጵያ ክልሎች ተግባራዊ የሚደረገው አዲስ ፕሮጀክት የጤናውን ዘርፍ በማሻሻል በኢትዮጵያ ሌሎች የልማት ግቦችን እሁን ለማድረግ የሚያግዝም ነው ብሏል የ የልማት ግቦን ለማድረግ መሰረቱ ጤናማ ማህበረሰብ ነው በኢንቨስትመንት በኢኮኖሚ በትምህርትና ኢንዱስትሪ እንኳን ውጤታማ ለመሆንና እድገት ለማስመዝገብ መሰረቱ ጤናማ ማህበረሰብ ነው ዩስይዲ የገንዘብ ድጋፉን ያደርግ እንጂ በማስተባበር በተመረጡት ስድስት ክልሎች ተደራሽ እንደሆነ የሚሰራው ጄስይ የተሰኘው ግብረ ሰናይ ድርጅት መሆኑን የተገለጸው ድርጅቱ ላለፉት 30 ዓመታት ከሚሊንዳና ጌትስ እንዲሁም ከማስተርካርድ ፋውንዴሽን እና ሌሎች የአጋር ተቋማት ጋር በመሆን የኢትዮጵያን የጤና ዘርፍ በመረጃ ስርጭትና በቴክኖሎጂ የማዘመን ስራዎችን ሲሰራ እንደቆየና እንደ ኮሮና ወረርሽን ያሉ ድንገተኛ ክስተቶች ሲፈጠሩም አስቸኳይ ጊዜ የህክምና ድጋፎችን ሲሰጥ መቆየቱ ተነግሯል ከዩስአይዲ ጋር በቅንጅት የሚሰራው ይህ ድርጅት በቀጣይ በስድስት ክልሎች ከሚገኙ 67 ወረዳዎች በተጨማሪም የግጭት ቀጠና ሆኖ በቆዩት የአማራ ትግራይና ኦሮሚያ ክልል የሚደረገውን የጤና እንቅስቃሴ በመረጃና በቴክኖሎጂ ከመደገፍ በተጨማሪ ድጋፉ ለታለመለት ዓላማ መዋሉን የቁጥጥርና ክትትል ስራዎችን እንደሚሰራ ገልጿል እንግዲህ ይህንን ስንሰራ ሶስት ስራዎች ላይ ነው የምናተኩረው የመጀመሪያው የጤና ተቋማትን አቅም ማሳደግ እንግዲህ አቅም ማሳደግ ስንል የመጀመሪያ ደረጃ ገዳ የሚባሉ በሽታዎችን እነሱን ለማከም የሚያስችሉ አቅሞችን በጤና ተቋማት ላይ መፍጠር ነው እንዲሁም ይሄ የድንገተኛ እና የጽኑ ህሙማን በተለይ ናቶችንና ጨቅላ ህጻናት ላይ ያለውን አገልግሎት ማጠናከር ሁለተኛው ደግሞ የሚሆነው የቅብብሎች ስርዓቱን ማሻሻል የጤና ባለሙያዎችን አቅም ማሳደግ ከዛ በሁለተኛ ደረጃ ደግሞ የጥራት አሰዳደርን ና ተጠያቂነትን የሚያሰፍኑ ስራዎችን ማገዝ ነው በሶስተኛ ደረጃ በጦርነት እና በግጭት ምክንያት የተጎዱ ጤና ተቋማትን ማደስ አገልግሎቱ በተሻለ ደረጃ እንዲሰጥ ማስቻል ስለዚህ እነዚህ ሶስት ስራዎች ነው ምንሰራው ይህ በእንዲህ እንዳለ የአሜሪካ የልማት ተራዶ ድርጅት ዩስአይዲ ላለፉት አስር ዓመታት ኢትዮጵያ በጤናው ዘርፍ የሚሊዮን የልማት ልማት ግቦች እንድታሳካ የሚያስችል የ2.2 ቢሊዮን ዶላር ድጋፍ ማድረጉን ገልጾ ከዚህም ውስጥ 1.8 ቢሊዮን ዶላር የሚሆኑ ባሳለፍ ነው የፈረንጆቹ 2022 ብቻ የተደረገ ድጋፍ ነው ብሏል ያለፉት 10 ዓመታት በተደረገው ድጋፍም ቦሊዶክት የሚሞቱ ህጻናት ቁጥርን በ2.3 እንዲሁም የእናቶችን ሞት በግማሽ መቀነስ እንደተቻለና ኤችአይቪ ኤድስን ጨምሮ የሳምባ ነቀርሳን ለመቀነስ አገዟል ነው የተባለው ድጋፉ በተመሳሳይ በዛሬ ሁለት የተጀመረው ፕሮጀክት ከጤና ጣቢያ ወደ ትላልቅ የሪፈራል ሆስፒታሎች የሚደረገውን የህክምና ቅብብል በመረጃ በማሳጠርና መቹ ከማድረግ በተጨማሪም ኢትዮጵያ ለመጪዎቹ አምስት ዓመታት የእናቶችና ህጻናትን ሞት ለመቀነስ የገባቸውን አለም አቀፍ ቃል ኪዳን እሁን ለማድረግ ያግዛል መባሉን ከመድረኩ ሰምተናል